እንኳን ለ1496ኛ ለነቢዩ መሐመድ የልደት በዓል በሰላም አደረሳችሁ። ነቢዩ መሐመድ የሰላም፣ የፍቅር፣ የመከባበር እና መልካም ስነ ምግባርን ያስተማሩ ናቸው እና ይሄ እሴት ለአንድነታችን፣ ለሰላማችን፣ ለመከባበራችን በየቀኑ ለምናደርጋቸው የዕለት ዕለት የሥራ እንቅስቃሴያችን ያለው አስተዋጽኦ በጣም ትልቅ ስለሆነ ይህንን መልካም ስነ ምግባራቸውን ሁሉም ተግባራዊ ማድረግ ይጠበቅብናል። ኢትዮጵያ ሀገራችን የምትታወቀው በሃይማኖት መቻቻል፣ መከባበር፣ መዋደድን በዚህ የኢትዮጵያ ታሪክ የታወቀ ነው። አሁን ኢትዮጵያ መቻቻልን፣ መዋደድን፣ ሰላምን፣ መረዳዳትን ከምንጊዜም በላይ የምትፈልግበት ጊዜ ነው ያለው። እንደምታውቁት በተለያዩ የሀገራችን ክፍሎች በተለይ በሰሜን ላይ ግጭቶች፣ መፈናቀሎች አሉ። ስለዚህ እምነት ተቋማት መቻቻላቸውን፣ መከባበራቸውን፣ መደጋገፋቸውን ለተፈናቀሉት ድጋፍ ማድረግና ከዚህ ችግር ለመውጣት ተባብረን መስራት አለብን የሚል መልእክት አለን። በዓሉ የሰላም፣ የአንድነት፣ የትብብር፣ የጤና እንዲሆንልን እመኛለሁ።